Salam, salam, tena istalin daud bala locator programming. Please subscribe, like, share, or gulen and ralen. Zilai float in betamelkata yonal float mallet mark beside the left side lay wim, right side lay maskam metano yonan block level element begra wim begin selamatrego block level sendal andu line mululongu meader mizotno touch a mari line mkone yosdalu nagargin can and line kaz wala the በሞኖፖል ይዘውታል ላይኑን ማለት ነው ሌላ አካል ሌላ ጽሑፍ ቢመጣ እዛ ጋር አይኖርም ማለት ነው ስለዚህ አሁን እነሱን ነው የምናየው ምናልባት ለማየት ጥረት እናደርገው አይ ቲንክ እነዚህን እቺን ዲቭ የምትለዋን ኤሌመንት ነው የምናየው ለማወቅ ያህል ይሄኛው ነገር ምን አይነት ኢሜጅ አለው ምናምን የሚለው ነገር አንዴ ላሳያችሁ ወደፊት ፕሮጀክት ምናምን አሁን ስንሰራችን ስንጨርስ ምናያት ነች ለጊዜው ቀድሚያ እስኪ ራን እናድርጋት ሆም ጉግል ክሮም ላይ ራን አደረገው ስለዚህ እቺኛዋ ኢሜጅ ነው ምናወራው ይሄንን ኢሜጅ በስተቀኝ በስተግራ ማድረግ ይቻላል ባይ ዲፎልት ራሱ ባል የሚቀመጠው ሌፍት ላይ ነው ከሌፍት ወደ ራይት ነው የሚሄደው ስለዚህ አሁን ባይ ዲፎልት ምንም ነገር ባህሪ ካልሰጠ ነው በስተ ግራ በኩል ነው የሚቀመጠው ማለት ነው ወደ ቀኝ ማድረግ ከፈለኩኝ ፍሎት ማድረግ ይኖርብኛል ማለት ነው በቅድሚያ የነዚህ ክላስ አለው ቢ ይባላል ምንድነው ኢሜጁ ምን ውስጥ ነው ያለው ዲቭ ውስጥ ነው ይሄው አንድ ዲቭ አለ ይሄው ማብቂያው እዚህ ጋር ነው ዲቭ ከዚህ ከዚህ ያለው አንድ ዲቭ ነው ዲቭ ውስጥ ነው ኢሜጅ ያለው ማለት ነው ስለዚህ አንድ ኢሜጅ አለ ያቺን ኢሜጅ ነው አሁን ምን ሰራው ይሄንን ኢሜጅ በስተቀኝ አርገው በስተግራ አርገው ብለን ለማለት እንችላለን ኢሜጅ ብዬ መጻፍ እችላለሁ ለምሳሌ አሁን አይ ኤም ጂን አድርገው ምን ላድርገው የሚለውን ይጠይቀናል ምን ላድርገው የሚለው ኢሜጅ ፍሎት አድርገው ወዴት ፍሎት ላድርገው አንሳፈው ወዴት ወደ ራይት አንሳፈው ማለት እችላለሁ ችግሩ ግን ምንድነው ኢሜጅ ይሄ ብቻ አይደለም ኢሜጅ እዚህ ጋር አለ ሌላ ኢሜጅ እዚህ ጋር አለ ሌላም ኢሜጅ ካለ ይጨምራል ማለት ነው ብዙ ኢሜጅ ካለ አሁን እዚህ ጋር ኢሜጅ አለ ስለዚህ ብዙ ኢሜጅ ካለ ሙሉ ኢሜጁን ነው የሚያደርግልን ግን ስፔሲፊክ እናደርገው ምን እናደርገው የዚህ ኢሜጅ ክላሱ ኤ አይደለ ስለዚህ ዶት ኤ ልበለው ዶት ኤ ስለው ስፔሲፊካሊ የትኛውን ነው የሚያወራው ይሄኛውን ነው ሌላም ኢሜጅ ሆኖ ክላሱ ኤ ሆነ ሊኖር ይችላል ክላሶች ብዙ ተደጋጋሚ ኤ ሊኖሩ ይችላሉ ማይኖረው አይዲ ነው ID መደጋገም አይችልም ክላስ ግን ሊደጋገም ይችላል ማለት ነው ስለዚህ ጭኛዋን ራይት ላይ ፍሎት አርግልኛል ኩት ስለዚህ እስኪ ሪፍሬሽ እናርገው ይሄውና በስተ ራይት እንዲሆን ነው አሁን እንዳያችሁት ራይት ላይ ሆነ ማለት ነው አንዱ ይሄ ነው ሁለተኛው ሌፍት ላይ ይሁንልኝ ነው ዲፎልት ነው እቺ ነገር ሌፍት ላይ አርገው ብለው ሌፍት ላይ ያደርጋል ማለት ነው ፍሎቱ ሌፍት ላይ አድርግልኛል ኩት ስለዚህ ሪፍሬሽ ስታረጉት ሌፍት ላይ ይሆናል ማለት ነው ሌላኛው ፍሎት ሌፍት ነው ነንም ብትሉት ያው ነው ዲፎልት ነው ባለበት ይሁን ነው በኦርደሩ በቦታው ያስቀምጣል ማለት ነው ስለዚህ እቺን ሪፍሬሽ ባረጋት የተለየ ነገር አታገኙም ምናል እዚህ ጋር ሌላ ካለ ጎን ላይ ሊያደርገው ይችላል ከዛው እጪ ግን የተለየ ነገር አናገኙም ሌላ ግን ለየት ያለ ባህሪ አለ ምን የሚባል ኢንሄሪት የሚባል ማለት ነው ኢንሄሪት ማለት ወረስ ከማን ልወረስ ከዚህ አባት ካለው ኢሜጁ አባት ካለው ይሄ አለው አባት አለው ወይ አዎ ምን ውስጥ ነው የታቀፈው እዚ ዲቭ የሚባል ውስጥ ነው የታቀፈው አባት ውስጥ ነው ማለት ነው ስለዚህ እዚ ውስጥ ነው የዚህን የዲቭን ባህሪ ወሰዳል ነው ዲቭ ባህሪ ያለው ወይ አሁን ለጊዜው ዲፎልቱን ነው የሚያስደው በስተግራ በኩል ነው የሚቀመጠው ማለት እስኪ የዲቭን ባህሪ እናስቀምጥ እዚ ጋር ቀድመን ነው ዲቭን እንትን ማለት ያለብን ቀድሚያ ማግኔት ያለበት ስለዚህ ዲቭ ዶት ቢ ልበለው ለምን ቢ ክላስ ስላለው ሌሎችን እንዳይጨምርብኝ ለማለት ፈልጌ ነው ስለዚህ እዚህ ጋር ዲቭ አልኩትና ይሄን ዲቭ ኤሌመንት ፍሎቱን አልኩት አሁን ይሄ ፍሎት ኢንሄሪት ነው ያልኩት ወይም ፍሎት አይኑረው ይሄኛው ችግር የለውም መተው እንችላለን እዚህ ጋር እንደዚህ ይሁንና ወይም ነን እናድርገው ነን እናድርገው ይሄንን ነን አድርገው ምንም ፍሎቱን ነን አድርገው ኩና የዚህኛውን ፍሎት ግን ምን አደረኩት ራይት ላይ አደረኩት በደንብ እንዲታወቀን ብዬ ነው ራይት ላይ በስተቀኝ ይሁንልኝ አልኩት image dot n አላዘስኩም ነን ያልኩት በስተግራ በስተቀኝ ይሁንልኝ አላልኩትም ዲቭ ነው ያልኩት ግን image በስተግራ በስተቀኝ በኩል ይሆናል ለምን አም ሶሪ ቀየርኩት inherit ስላል ነው inherit ማለት ምን ማለት ነው ወረስ ከማን ልወረስ ከአባት ወረስ ከቤተሰብ ከሐላፊዎች ምናምን ወረስ የሚለው መልእክት ነው የሚያስተላልፈው ስለዚህ እዚህ ጋር ምንም እንኳን እቺን ባናስ ዘዋውራትም ይሄን ነው ወደዛ ሲዞር ታዩታላችሁ ማለት ነው እስኪ
ريفرش سنادرجو بس تكعين سيهون تايت الله شو لمن بذي وكلونا بيكاز سلو الرسا السو إيميج نو دازي إنديون يتدرب عيد لم ديف نو الناس هذا من أقربه إيميج يلو ديف وستسلونا يميلون ما يكت الناس لعرف على المادر بدي قامي هيتيو بروغرامينغ نو بليز سبسكرايب لايك شير أرجو لين إن لالن باي باي.